ይሄ ነገር ግን ምንም አላማረኝ። እንዴት ሰው አንድ የተጨበጠ ነገር ሳይዝ እንደዛ ይፎገላል? አሰብ ጨብጠው ቆደ ቀምሶ ነው የመጣው። ጨብጠ እኔ እሱን አይደለም የተናገረው ነው የሸተተኝ። ንግግሩ በደንብ አድርጎ ሸቶኛል። አንድማ ከጀርባችን እየተሸረበ ያለ ሌላ ሴራ አለ። እንደው አንዱ በተሳሳተው ሁሉን ጠርጥራል። አንዱ በደነፋው ሁሉን ወቅሰት ዘልቋል። እንዴት ነው ወቅሰ ማለት? እስቲ ነገሩን ዝም ብላችሁ መርምሩት።